ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናላችን ቤተሰቦች እንዲሁም ክርስቲያን ወገኖች ሰላም ብያለሁኝ ሁላችሁንም። ዛሬ እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። እሱም ምንድን ነው የጁስ አሰራር ነው። የአፕልና የሙዝ የጁስ አሰራር እንዴት አድርጌ እንደምሰራ ነው የማሳያችሁ። በቀላሉ ቤታችን እንዴት አድርገን እንደምንሰራ ነው የማሳያችሁ። ቪዲዮ ከተመቻችሁ ላይክ አርጉ። ለዩቱብ ቻናላችን ደግሞ አዲስ የሆናችሁ ሰብስክራይብ አርጉ። አዲስ የሆናችሁ የገባችሁ ቤተሰብ እንሆንላለሁኝ እና ቀለል ባለ መልኩ ቤታችን እንዴት አድርገን ጁስ እንደምንሰራ ነው ማሳያችሁ። ቪዲዮውን ተወድታላችሁ ተስፋ አደርጋለሁ። ያው እንደዚህ በምታዩት መልኩ አፕሌን እለፍና እንደዛ አድርጌ እቆራረጠዋለሁ ማለት ነው። በዚህ መልኩ አፕሌን እቆራረጣለሁ። ያው በዚህ በምታው መልኩ አፕሌን ከቆራረጠ በኋላ አፕሌን እንደዚህ ሳህን ላይ ያደርግና በዚህ መልኩ ማለት ነው። አሁን ከዚህ በመቀጠል እዚህ ጋር ሙዜ አለኝ። ሙዜንም በተመሳሳይ መልኩ ቆራረጣለሁ ማለት ነው። እንደዚህ አድርጌ ደወር ደወር አድርጌ ቆርጣለሁ ማለት ነው። የበዚህ መልኩ ሙዜ ነው ቆራረጥኩት ማለት ነው። አሁን እንግዲህ በምታዩት መልኩ ሙዜንም በዚህ መልኩ ቆርጫለሁ፣ አፕሌንም በዚህ መልኩ ቆርጫለሁ። አሁን እንዴት አድርጌ እንደምፈጨው ነው የማሳያችሁ። ይኸው እንደምትመለከቱት እዚህ ጋ አፕሌን ወደ ፍላጣ ጨምራለሁ። ከዛ ሙዜንም ጨምራለሁ። ከዛም እዚህ አንድ ኩባያ ወተት አለኝ፣ እሱን እጨምራለሁ። ተልጅ አረግበታለሁ። ከዛም እዚህ ጋር አሰል አለኝ፣ ትንሽ አሰል አረግበታለሁ። በዛም ትንሽዬ ነው የማደርግበት አሰሉን። ከዛም ፈጮ እሺ ውድ ተመልካቾች፣ ይኸው እንግዲህ በምታዩት መልኩ የሙዝና የአፕል ጁስ አሰራር ይሄን ይመስላል። ልክ በምታዩት መልኩ ማለት ነው። በጣም ያኔ ቀላል ነው አሰራሩ፣ በጣም ቆንጆ ነው። ተወድታላችሁ ብዬ ተስፋ አደርጋለሁ።
ያው እንግዲህ እንደተለመደው ቪዲዮውን ከወደዳችሁ ላይክ ማድረጋችሁን አትርሱ፣ ሸር ማድረጋችሁን አትርሱ። ለዩቱብ ቻናላችን ደግሞ አዲስ የሆናችሁ ገብታችሁ ሰብስክራይብ አድርጉላለሁኝ። የዛሬው ሙዝ አፕል አሰራሬ ጁስ ይሄን ይመስላል። ያው በቀላሉ ቤታችን ሰርተን የምንጠጣው ጁስ ይሆናል። ፍሬሹ እና ደግሞ ከሱቅ ተዘጋጅቶ የሚሸጠው አንድ አይደለም። በነገራችን ላይ ያው ፍራፍሬ ለጤንነትም ጥሩ ነው። ሰርታችሁ ሞክሩ ትላለሁ። አስተያየት ካላችሁ ከታች ከዚ ቪዲዮ ኮመንት መስጫው ስር አስተያየታችሁን አስቀምጡልኝ፣ ይቀበላለሁኝ። ለምታበረታቱኝ እጅግ አድርጌ በጣም አመሰግናለሁ። በርች ለምትሉኝ፣ ጥሩ ጥሩ ኮመንት ለምትሰጡኝ ሁላችሁንም አመሰግናለሁኝ። እና ይህን ይመስላል የዛሬው ቪዲዮ። ያው ተወድታላችሁ ብዬ ተስፋ አደርጋለሁኝ። አላህ ሀገራችንን ሰላም አላህ ያድርግልን። ለሀገራችን ሰላሙን ፍትሁን ያቅርብልን። ለወገኖቻችን በሀገራችን ላይ ለሚሰቃዩት አላህ ፍትሁን ያቅርብልን። ለሁላችንም እላለሁኝ። እስር ቤትም ለሚሰቃዩ ወገኖቻችን አላህ ፍትሁን አቅርቦ ወደ ሀገራቸው ገብተው የምናይበት ቀን ቅርብ አላህ ያድርግልን። ኢንሻአላህ ደግሞ ነገሮች ሁሉ በቀን ብዛት ያው ይስተካከላል ብዬ ተስፋ አደርጋለሁ። ሀገራችንም ትረጋጋለች። ሀገራችን ኢትዮጵያን ሰላም አላህ ያድርግልን። ያው ሁላችንም በስደት ያለነውም በየእምነታችን ለሀገራችን ዱዓ ልናደርግ ይገባል። ሙስሊሞችን በዱዓ ክርስቲያኖችን በጸሎት እንትን ልንል ይገባል። ምክንያቱም ዙሮ መግባችን ሀገራችን ነው እና የሰው ወርቅ አያደምቅም። ሰው ሀገር ላይ ያኔ ምንም ተመችቷችሁም የምኖሩ ካላችሁ ያው የሰው ሀገር የሰው ነው። በነገራችን ላይ እርግጥ በስደት ላይ የሚመቸው አለ ብዬ አላምንም። ምክንያቱም ስደት ያው የሰው ሀገር የሰው እስከሆነ ድረስ ማለት ነው እና ሰላሙን ለሀገራችን፣ መረጋጋትን ለሀገራችን፣ በሀገራችን ላይ ደግሞ ለሚሰቃዩ ለወሎ ህዝቦች አላህ ፍትሁን አላህ ያቅርብላቸው። እጅግ በጣም ያማል። ቤተሰቦቻችን ደግሞ ስልክ ሰርቶ የምናገኝበት ቀን ቅርብ አላህ ያድርግልን። በያሉበት የሁላችንንም ቤተሰቦች የሁላችንንም አላህ ይጠብቅልን። ሁላችሁም ዱአ አድርጉ ለሀገራችሁ ላለሁኝ እና ይህን ይመስላል የዛሬ ቪዲዮ። ቪዲዮውን ከወደዳችሁት ላይክ ማድረጋችሁን አትርሱ። ሰላም ለሀገራችን፣ ፍትህ ለሳውዲ አረቢያ ለሚሰቃዩት ወንድሞች፣ ህጻናቶች አላህ ፍትሁን ያቅርብላቸው ላለሁኝ እና ይህን ይመስላል። ያው በሌላ ቪዲዮ ተመልሼ እስከምመጣ ድረስ ደህና ሁኑልኝ እያልኩ ሰናበታችኋለሁኝ። ባይ፣ ደህና ቆዩኝ።